زمنون يقدمو لأونات قومو بمنغستم هنا بشمامنتو يميدر سباشتون انجلتنا مكرا تلك كونو يهاجر فكر سميت لافتانكوان يالغتاتشو زمناي تمهرتن بهاجر استنا بأوروبا تنك قدرگو يتمارو بأمارنيا قوانقوا سنزقو فلاي يتراققو دقموم ككفل هاجر جزنت اسكا منيستيرنتنا امباسادرنت بپولتيكاو عالم يغل قلومناتشو دجازماج قرماتشو تكلهواريات تكلماريم هدار 12 كان 1908 ዓመተ ምህረት በሐረርጌ ግዛት በጨርጨራው ራጃ ሂርና ቀበሌ ከአባታቸው ከፊታውራሪ ተክለ ሐዋርያት ተክለ ማርያምና ከእናታቸው ከወይዘሮ ሳህለ ማርያም ተወለዱ። ግርማቸው ለሐበሾች ሲሉም አባታቸው ስማቸውን አወጡላቸው። አባቴ የተወለደው ሂርና ነው እና የፊታውራሪ የበጀሮን ተክለ ሐዋርያት ተክለ ማርያም የመጀመሪያ ልጃቸው ነው እና ፈረ ድሬዳዋ ጀዝዊቶች ጋር ተምሯል ከዛ አዲስ አበባም ጀዝዊቶች ጋር አስገብተው ተምሯል የፈረንሳይ ትምህርት ነው የተማረው ከዛ ፈረንሳይ ሀገር ላኩት ፈረንሳይ ሀገር ጀዝዊቶች ጋር ነው እንደገና ያላኩት እና ኢንጂነሮች ነበሩ ባቡሩን የሰሩ የጅቡቲን እና አዲስ አበባን ባቡር የሰሩ በአጼ ምኒልክ ጊዜና شفنا سابوري بالالو انا يا شفنا ليش عندو اباتي نزاهدتش انا زا جزوش اداري بيت اسكباتشو هاي سكولون دي جارس انا بيتسابوم يقبلو نبر برفت قزي انا دانا بيتساب نبر اني مدل عقاد موين هجت اي كاتشوال تماري هنكو قزي يوروب سمار እና ዛኖ ያደገው ዛኖ የተማረው ዋና ትምርቱ ያው ፈረንሳይ ትምርት ነው ባካሎሪያውን ጨርሶ ከዛ ዩኒቨርሲቲ ሶርቦን ገብቷል አርት ሊበራል አርት ይባላል በእንግሊዝኛ እሱን ነው የተማረው የህዝብ ድምጽና የህዝብ ሮሮ የሚሰማቸው ሰው ነበሩ እና በዛም ምክንያት ብዙ ይናገራሉ አንደበተሩ ነበሩ አይፈሩ ለንጉሰ ነገስቱ ፊት ቀርበው ሲናገሩ ፍራት የላቸው እውነትን የሚከተሉ ሰው ነበሩ በሌላ ደግሞ በነበራቸው በግል ሆቢ የስነ ተፈጥሮ እውቀትና ልምድ ነበራቸው አንድ ቀንም ረፍት ባላቸው ጊዜ አልፋዋ ቆም አትክልት መትከል ይወዳሉ የአትክልት መቆረጫ ፕሩነር እሱን ይዘው ሲዞሩ ነው ማያቸው ትዝም ይለኝ አንድም ቀን ከቤታቸው ወጥቶም ቢሆን እዚህም መጥተውም ቢሆን ያንን ይዘው አትክልት ሲያስተካክሉ ዛፍ ሲተክሉ በቃ ለሳቸው ይሄ የረፍት ጊዜያቸው የረፍት ሰዓታቸው እንደ ሆቢ አድርገው የያዙት ነገር መሆኑ ትዝ ይለኛል። ጎበዝ ፖለቲከኛ ናቸው እኮ አንደኛ አባታቸው ፊታውራሪ ተክለሐዋርያት ተክለማርያም የሚባሉ በጣም የተለየ ባህሪ አቋምም ያላቸው ሐረርጌ ውስጥ ነው የተወለዱ ደጃዝማች ግርማቸው የፖለቲከኛ ልጅ በመሆናቸው የደራሲም ልጅ በመሆናቸው አባታቸውም ጸሐፊ ናቸው የተማሩ ሰውም ናቸው። አውሮፓ ሄደው መጀመሪያ ከተማሩ ሰዎች መሃል እሳቸው ናቸው የእሳቸው አባት ደጃዝማች ግርማቸውም ቢሆኑ ፈረንሳይ ሄደው የተማሩ በክብር ያውም የተመረቁ ሰው ናቸው። ሀገር በፋሽስት ጣሊያን በድጋሚ በተወረረችበት ወቅት በግዞት ወደ ጣሊያን ከተወሰዱት ከፍተኛ ባለስልጣናት መካከል አንዱ ነበሩ። ደጃዝማች ትምህርታቸውን አጠናቀው ለሀገር በሚያገለግሉበት በለጋድሚያቸው አደገኞችና የማይበገሩ በሚል በፋሽስት ኢጣሊያን ስም ተሰጥቷቸው ለሰባት ዓመታት በግዞት በእስር ላይ ቆዩ። ያኔ እድሜያቸው 23 ነበር። ከጣሊያንን ለማዋጋት ገባ አገሩ ገባ ከዛ ዋጋሎ ብሎ አሰሩት ጣሊያኖቹ አሰሩት ያው ያሰሩት ከራስምሩ ጋራ ታስሮ
ወደ ጣሊያን ሀገር ወሰዱት እስረኛ አርገው ካላብሪያ የምትባል ሀገር ነው የታሰረው ካላብሪያ የሚባል ወደ ደቡብ ነው ጣሊያን ነው በጣም ያልሰለጠነ ሀገር ነበር ያን ጊዜ እና ሰው ያው ገበሬ ምናምን ነበሩ እና እዛ 48 ኢትዮጵያኖችን ራስ ምሩ ጭምር መንገሻ ውቤ ጭምር ደጃች መንገሻ እና አቶ አዲስ አለማየው አቶ ኮስሮፍ ሁሉ 48 እስረኞች ወደ ካላብራ ወሰዷቸው እና አባቴ 7 አመት ነው እዛ የታሰሩት እና ያፈቷቸው የእንግሊዝ ጦር ሞንትጎመሪ ሚባል የእንግሊዝ ጀነራል ነበር እሱ ጣሊያንን ሀገር ከሞሶሊኒ ሊበሬት ያደረገ ነበር እሱ ነው ያስፈታቸው ተፈተው ያው አገራቸው ተመለሱ በፈረንጅ አቆጣጠር 1959 አምባሳደር ተሾመ እና ይዞን ሄደ ቤተሰቡን በሙሉ ጣሊያን ሀገር ይዞ ሄደ ከዛ የታሰረበትን ቦታ ወስዶ አሳየ ልጆቼ ባለቤቴ እንዲያዩ ብሎ ወሰደ እና ያው አስፈቅዶ ነው ውጭ ጉዳይን አስፈቅዶ ነው ኢትዮጵያ አምባሳደር ሆኖ ነው ሄደው እዛ አገሬው ተሰብስቦ ተቀበለን እና እንደዚህ ድንገት ዞር ሲል አንድ እስረኞቹ የሚጠብቅ ሰው ያየ እና አወቀው እና ጠራው ናና አለው ሰውየው ሸሸ ግን ግድ የለም አሁን እኮ ሰላም ጊዜ ነው እኔም አምባሳደር ነኝ ምንም ችግር የለም ግን ትዝ ልሃለሁ አለው በኋላ ሰውየው ረጋ አለና አዎ ትዝ ትለኛለ ምክንያቱም አባቴ ከሁሉም ልጅ እሱ ነበር ያን ጊዜ 20 አመቱ ነበር ሲታሰር ሌሎቹ በእድሜ ይበልጡት ነበር አዎ ትዝ ትለኛለ አለው ከዛ እንትን ከንቲባው ተቀበለን አገሬው በሙሉ በጥሩ አቋም ተቀበሉን በሀገራችን በኢትዮጵያ ይላሉ አድዋ የሚለው መጽሐፋቸው መግቢያ ውስጥ በተለይም ከፋሲስቶች ወረራ በኋላ ከታሪካችን እየጠቀሱ ባለሙያዎችን ጀግኖች በማውሳትና ስራቸውንም እያጋነኑ በማሳወቅ የሀገርን ፍቅርና ብሔራዊ ስሜቶችን ለመቀስቀስ የበለጠ ጥረት ሊደረግ በተገባ ነበር። ዳሩ ግን ጠባብና ምስኪን በሆነ አስተሳሰብ በመመራት ምስጋናውና ውዳሴው ይበልጥ በዕለታዊውና በጊዜያዊው ላይ እንዲያተኩር ሆኖ እንደነበር አይካድም። ስለዚህም በከቅርቡ ሆነ ከሩቁ ታሪካችን ውስጥ የነበሩትን ገናናዎቹንና ባለሙያዎች ሰዎች በሚገባ እንዲታወቁና ስማቸውም እንዲበቃ እንዲያንጸባርቅ አልተደረገም። ይሄ ቤት የአባቴ የደጃማች ግርማቸው ተክለ ሐዋርያት ነው እና በፈረንጅ አመት አቆጣጠር በ1960 ነው የገዛ እና እኛ እዚህ ነው ያደግነው እኔ ሃይ ስኩል ሲሄድ እዚህ ነው ያደግኩት እና ብዙ የምናስታውሰው ነገሮች አሉ ሲገዛው አነስ ያለች ቤት ነበረች በመደዳው 3 አይነት ቤት ነበር አሳበበ ናቸው የሰሩት ይሄኛው የልጃቸው ቤት ነበር እና አባባ 2 መንታ ቤት ብቻ ነበር አባባ ትንሽ ቀጠለበት ቤቱ እና አሁንም 2 መንታ ቤት ነው ግን ወጥ ቤቱን ምናምን አስፋፍቷል እና እሱም እዚህ ነው የኖረው ያረፈውም ከዚህ ቤት ነው ብዙ አትክልት ተክሏል ከውጭ አገር ሁሉ አምጥቷል እና በተለይ ትልቅ አቮካዶ ዛፍ ነበር ከአባቱ ርስት ላይ አመጣ እና ትልልቅ አቮካዶች ነበሩ እዚች መጀመሪያ መስኮት የሱ ቢሮ ነበር እና እዛ ነበር የሚውለው እንደምታቂው ሲጽፍ ነው የኖረው እና እዛ ነው ብዙ የጻፈው እዛ ነው እኔም አስታውሰው
በጣም ብዙ አበቦች በየአይነቱ አበቦች ተክሎ ነበር ጽጌረዳ ግላዲዮሊ በጣም ብዙ እና አትክልት በጣም ይወዳል አባባና በጣም ያምር ነበር በፈረንሳይ ቆይታቸው የተማሩትን ዘመናዊውን የስነ ጽሑፍ ትምህርት ተግባራዊ ለማድረግ በተሰጣቸው የማስታወቂያ ሚኒስቴር ተመደቡ። በጠንካራ ብዕራቸውና የስነ ጽሑፍ ስራዎቻቸው መሞገትም ጀመሩ። ከዛም በተመደቡባቸው የጤናና የእርሻ ሚኒስቴር መስሪያ ቤቶች እንዲሁም በጀርመን፣ በጣሊያን፣ በብራዚል፣ በጅቡቲና በስዊድን በተለያዩ ሀገራት በዲፕሎማትነት አገልግለዋል። ጣሊያንኛ፣ ፈረንሳይኛና እንግሊዝኛን አቀላጥፈው ይናገራሉ። በተማሩትና በነበራቸው እውቀት የእሳቸው ትልቁ አስተዋጽኦ በአሁኑ ዘመን አክቲቪስት እንደሚባለው አይነት አክቲቪስት ሳይለንት አክቲቪስት ነበሩ። ንጉሠ ነገሥቱን ፊት ቀርበው ሳይፈሩ ይናገራሉ፣ የሕዝብን ሮሮ ያሰሙ ነበር። ይሄ ነው። ሁለተኛ ደግሞ ጸሐፊ ናቸው፣ ደራሲ ናቸው። ይሄ ነው የእሳቸው አስተዋጽኦ። ከጅቡቲ እንደተመለሰ በዲፕሎማት መልክ ይሾምና ወደ 12 ዓመት ውጪ መጀመሪያ ስዊድን፣ ከዛ ብራዚል፣ ከዛ ጣሊያን፣ ከዛ ጀርመን ሀገር ይመደባል። ጀርመን ሀገር በነበረ ጊዜ እነ ጀነራል መንግስቱ ነዋይ ኩዴታ ነበረ፣ እሱ ጀርመን ሀገር ነበር። ከዛ አዲስ አበባ እሱ ካለፈ በኋላ ወደ አዲስ አበባ ይመጣና የማስታወቂያ ሚኒስቴር ይሆናል ስታይም። ከዛ ሚኒስተር ሆኖ እንግዲህ በሚሰራበት ጊዜ ትዝ የሚለኝ በጣም እንደሚሰራና ሌት ተቀን እንደው ስራው ላይ በፓሽን እና በስሜት የሚሰራ ሰው እንደነበረ ነው። እና ብዙ ጊዜ ያመሻል። ከዛ ደግሞ ቤትም እንዲህ ምሳ ስንበላ በሬዲዮ ይከታተላል። አንዳንዴ ምሳውን ትቶ ድግ ብሎ ስልክ ይደውላል። በጣም ስትሬስ ያለበት ቦታ ስራ ነበር። ብዙ ስትሬስ ነበረው። ምክንያቱም ከጋዜጠኞቹም ከንጉሠ ነገሥቱም ከአድሚኒስትሬሽኑም ጋር የነበረው ኮንፍሊክት ነበረ እና በመሀል የተማሩ ወጣት ጋዜጠኞችም ይህንን ፍሪደም ኦፍ ፕሬስ ስለሚፈልጉ ብዙ ፕሬሽር እንደነበረበት በጣም አስታውሳለሁ። አምባሳደር የሰራው ጣሊያን ሮም፣ ከዛ ጀርመን፣ ከዛ የነ መንግስቱ ነዋይ ግርግር ሲፈጠር ወደ ኢትዮጵያ ጠሩት እና ኢትዮጵያ ጠርተው ማስታወቂያ ሚኒስቴር ሾሙት እና ማስታወቂያ ሚኒስቴር እሱ ያው የጽሁፍ ሰው ስለሆነ ሾሙት። ማስታወቂያ ሚኒስቴር ሆኖ ብዙ ሰራ። አንዳንድም ሀሳብ ለጃንሆይ አቅርቧል። የጋዜጠኞች ነፃነት እንዲኖራቸው እንደ ልባቸው እንዲጽፉ ደብዳቤ ማመልከቻ ጽፎ ለጃንሆይ ሁሉ አቅርቧል። ቲያትር በቲያትር ዘንድ ብዙ ያበረታታ ነበር። ብዙ ቲያትር ኢትዮጵያ ውስጥ እንዲሰራ አገር ፍቅር እየሄደ እዛ የሚሰሩትን ያበረታታ ነበር። አቶ ዮኤል የሚባሉ ነበሩ፣ ከእሱ ጋራ በጣም ይሰሩ ነበረ። ከዛ አባባ ደግሞ እንትን ማስታወቂያ ሚኒስትር ሆኖ ብዙ እንትን አርት እንዲበረታ በኢትዮጵያ ውስጥ እንዲጠነክር በጣም ለፍቷል። ከዛም የደራሲዎች ማህበር አቋቁሟል። እሱ ነበር እሱ ነው ያቋቋሙ እና ይሄ ሁሉ በጽሁፍ ሰው እንዲያድግና እንዲበረታ ነበር በጣም ምኞት ነበረው። እሱም ራሱ የጽሁፍ ሰው ስለነበረ በዚህ ያምን ነበር። በ1952 የካቲት 12 የኢትዮጵያ ደራሲያን ማህበር እንዲመሰረት ምክንያት ከሆኑ ሰዎች አንዱ ናቸው። ምክንያቱም ቀደም ሲል የነበሩ የኢትዮጵያ ደራሲያን ብዙዎቹ ሚኒስትሮች፣ ትላላቅ ራሶች፣ ደጃዝማቾች ነበሩ እና አንደኛውም ደጃዝማች ግርማቸው ተክለሐዋርያት ደራሲ ነበሩ። ማህበሩ ሲቋቋም እነ ከናቤ ጉበኛ ጋር ሆነው ሌሎች በርካታ ሰዎች አሉ፣ እነ ብላታ ወልደ ጊዮርጊስ ወልደ ዮሐንስ እንዲህ ሆነው ማህበሩን አቋቁመዋል። እዚህ ላይ ማህበሩን መርተዋል መጀመሪያው የመጀመሪያው መሪ ተብሎ ለብዙ ጊዜ ሲነገር ነበር። በኋላ ግን የለም፣ ሁለተኛ ናቸው እሳቸው። ብላታ ወልደ ጊዮርጊስ የሚባሉ ነው የነበሩት። ሌላ ሰው ነው የመራው። መጀመሪያ ሲመሰረት ሌላ ሰው ነው
ساچو ሁለተኛው ሰው ናቸው ነው ይባላል የሆነ ሆኖ ساچو መሪ ከሆኑ በኋላ ሚታይ ሚዳሰስ ነገር ሰርቷል ማህበሩ እኮ ጤና ተበቃ ሚኒስቴርም ሰርቷል አንድ አንድ አዳዲስ ፖሊሲ አውጥቶ ጥሩ መሪ ሚሰሩበት አለ አሁንም አለ ነገረውናል ሰዎች ባት እንግዲህ በደራሲነቱ ነው እንግዲህ የሚታወቀው እንትንም ነበረ መስሪያ ቤት ውስጥ እርሻ ሚኒስቴርም ጤና ተበቃ ሚኒስቴርም ነበረ ማስተዋቂያ ሚኒስቴርም ነበረ ከዛ በኋላ ትንሽ ስምነት ሳይኖር ቀርቶ ወደ ጎሬ እንደራሴ ነው የሚባለው አሁንም እንደሚባል አላቅም ነበረ እዛ 3 2 አመት ኖሯል እኔም ሄጅ ያለው እና አይቻለሁ አገሩ በጣም ቆንጆ ነው እዛ ሄጅ ያለው አይቻለሁ ኢትዮጵያ ፖለቲካ ውስጥ የማስተዋቂያ ሚኒስትር ነበሩ ለረጅም ጊዜ በኋላ ደግሞ ከንጉሱ ጋር ሊስማሙ ባለመቻላቸው ወደ የኤሎባቡር ገዢ ሆኖ ወደ ጎሬ ተልከው እንደውም ጋዜጠኞች በተለያየ ምክንያት ሲበሳጩባቸው የነበሩ አንዳንድ ጋዜጠኞች ግርማቸው ተክለሐዋርያት ዛሬ ጎሬ ገቡ ብለው ጽፈውባቸው እንደተቀየሙ ይነገራል ጎሬ ገባ ሆይኔ ጎሬ ገብቷል ሲባል አኔ ጫካ እንደገባ እንደሸፈተ እንዳመጸ እንቢ እንዳለ ሰው ነው የሚታየውና እንዴት አልመረሃችሁ ሞይ ነው ያላገለግሏችሁ ሞይ ጎሬ ገባ ብላችሁ እንትስቡኛላችሁ ብለ ተቀየመዋል ይባላል እና በፖለቲካው ረገድ አገረገጅ ነበሩ በኋላም በተለያየ ሐላፊነቶች ላይ ሰልተዋል በጣም የታወቁ ፖለቲከኛም ናቸው ደራሲ ብቻ አይደሉም እሳቸው ከድርሰታቸው በላይ ካራያ በላይ ከቴዎድሮስ በላይ የሚታወቁት በፖለቲከኝነታቸው ግዞት ብለው ወደ ጎሬ ሉባቦር ይልኩታል ያኔ ከብላታ ግርማቸው ወደ ደጃማች ግርማቸው ተብሎ እዛ ወደ ጎሬ መጡ ሉባቦር ሄደ እዛ በሄድንበት ጊዜ በጣም ወደኋላ ላይ ቀረች ነች ቦታው በጣም ውሃ ኤሌክትሪሲቲ የሌለበት ነው በጣም በጣም ሪሞት ነበር እኔም እዛ 3ኛ ክፍል ተመረያለሁ እዛም እንዲሁ በጣም ይሰራል እስከ ማታ ያመሻል ጧት ይወጣል ማታ ያመሻል ብዙ ስራ ኮንቲኒውስሊ ስራ የሚሰራበት ሁኔታ ነበር ከዛ ተመልሶ እርሻ ሚኒስቴር ይሄዳል እርሻ ሚኒስቴር በሄደበት ጊዜ እንዲሁ ወደ አዲስ አበባ ተመልሰን እዛም ብዙ ስራ ይሰራ ነበር ከማስተዋወሳቸው ቁልቢ ገብርኤል ስንሄድ ያመቱ የገበሬዎች ውድድር ያረጋና ላሞቹን በጎቹን እንደዚህ ከብቶቹን በሬዎቹን የማደለብ ውድድር ያረግ ነበርና ኢንካሬጅ ለማድረግ ነው ገበሬዎቹን ሽልማት ይሰጣቸው ነበር ከዛ ወደ ጤና ተበቃ ሚኒስቴር ሄዳል ጤና ተበቃም እንዲሁ ብዙ ፖሊሲዎች ያወጣ ሰው ነው ከማስተዋወሰው አንድ ጊዜ ከብዙ አመት በኋላ እሱ ከሞተ በኋላ ጤና ተበቃ ሄጄ የሳቸውን ፖሊሲ ኮንስ ከዛሬ ምን ተጠቀመው ብሎ ሲነግረኝ አንዱ ዛም ይሰራ ሰው ትዝ ይለኛልና ከዚህ ሁሉ አመት በላይ በኋላ ብዬ በጣም ገረመኝ በፖለቲካው ካበረከቱት አስተዋጽኦ ባሻገር አሪያና አሊ ሀበሽ የተሰኙ ልቦለዶችና ቴድሮስና አድዋ ቲያትሮችን ጽፈዋል በተጨማሪም ልዩ የሆነ የግጥም ችሎታም ነበራቸው ድፍረትና እውነት በተሞላበት የአጻጻፍ ስልታቸው በህዝብ ዘንድ ተቀባይነትን ቢያገኙም በሹማምንቱና በነገስታቱ ዘንድ ግን ታላቅ ፈተና አጋጥሟቸው ነበር ይህንንም ፈተና ባልታተመው የግለ ታሪክ መጽሐፋቸው በረቂቁ ላይ እንዲህ ሲሉ አስፈረውታል ከጅቡቲ ከተመለስኩ በኋላ ሐሳቤን ሁሉ ወደ ስነ ጽሑፍ ሥራ መርቼ በጋዜጣም በተራጻጻፍና በግጥምም በየጊዜው ብዙ ሐሳብ ገልጽ ነበር። እኔም ራሴ ስለ ድርሰት ዝንባሌ እንዳለኝ በዚያን ጊዜ ለመገንዘብ ችዬ ነበር። ግን በጠቅላላው አስተያየት ከባለ ስልጣኖቹ በኩል በዚህ ሥራ እንደበረታና እንድቀጥልበት እንዳልተፈለገ በቂ ምልክቶች አገኘሁ። ይኸውም ሁለቱም ጽሑፎቼ አርአያና ቴዎድሮስም በዚያን ጊዜ በህዝብ ዘንድ ከፍ ያለ ተወዳጅነት አፍርተው የተመሰገኑ ሲሆን ከጃንሆይም ሆነ ከሌሎችም ባለስልጣኖች አንዳች የማበረታቻ ቃል አልተሰነዘረልኝ። በኋላም ለደራሲያን ሽልማት ከቀዳማዊ ኃይለ ሥላሴ ድርጅት ሲሰጥ እኔ እንድሸለም እየተደጋገመ ስሜ ቀርቦ ሳለ ሳይፈቀድ ቀርቷል። ከጣሊያን ሲመለስ አርአያ ነው። አርአያ እኔ ሳልወለድ ነው የተጻፈው። ከዛ ሊያትመው ብጡ ተጣጣረ። ከዛ ያን ጊዜ ትንሽ ጃንሆይ
እንዲ አይነት ነገር ብዙም እንካሪጅ አያረጉም ነበር እና ከዛ እሱ ወዳጁ ጀራል ነጋ ኃይለ ስላሴ አስመራ እንትን ነበሩ አላፊ አስመራን አላፊ ነበር ወዳጁ ነበሩ በጣም ያምኑበት ነበር እና እዚ አስመራ አሳተም ብሎ አራ አስመራ ላይ ታተም አራ ልብ ወለድ ነው ግን ትንሽ የራሱ ያባቱም ታሪክ አለበት አንድ አበሻ ወደ ፈረንጅ ሀገር ሄዶ ተምሮ ሲመለስ የገጠመውን ኤክስፒሪየንስ የሚናገር ታሪክ ነው ጃንሆይም አሉበት እዛ ውስጥ እና ግን አተመ መጨረሻ ተቀበሉ ጃንሆይም ተቀበሉ ከዛ እሱ መጨረሻ በሰው ማትሪክ በሱ ነበር አማርኛ የሚፈተነው ወጣቱ ሃይ ስኩል ሲጨርስ ከዛ ለትምህርት ሚኒስቴር ሰጠ አሁን ትምህርት ሚኒስቴር እጅ ነው ግን አላሳተሙት አሁን ትንሽ ቢያሳተሙት ለወጣቱ ጥሩ ተረት ነው አንቺ አንብቢው አራያ በልቦለድነቱ አራያ በሚባለው ዋና ገጸ ባህሪ አማካይነት ከአገር ውስጥ ወደ ፈረንሳይ ለትምህርት ሄደ ፈረንሳይ ሀገር ተምሮ ኢትዮጵያ አደጋ ወደ አደጋ በተጋለጠችበት ወደ ጦርነት ልትገባ በነበረበት ዘመን አጎድ አገሩ የተመለሰ አንድ ወጣት ነው ይሄ በአንድ በኩል እሳቸው ውጭ ሀገር ሄደው ፈረንሳይ ተምረዋል አባታቸውም ሩሲያ ሄደው ለረጅም ዘመን የልጅነት ዘመናቸውን እስከ ወጣትነት እስከ ጉልምስና ደረጃ እስኪደርሱ ሩሲያ ተምረዋል አገራቸው ምን ያህል እንደተጎዳች ህዝባቸው ምን ያህል እንደተሰቃየ ደግሞ ለጉዳቱና ለስቃዩ ምክንያት የሆኑ ነገሮች እነዚያን ሁሉ በሚገባ ተረድተው የበኩላቸውን ከዚያ እንድንወጣ እንድንሻሻል ለውጥ እድገት እንዲመጣ አስበው በልብ ወለድነት የጻፉት ነው እንጂ እዚህ ውስጥ የተደረጉ ድርጊቶች የጦርነቱ ሁሉም ሰው ይኖራቸው ናቸው ቦታዎቹ የምናውቃቸው ናቸው ገሌ አየለ ከበደ አንበላቸው እንጂ እዚህ ውስጥ የሚንቀሳቀሱ ሰዎች በእውነተኛ ሰዎች እስኪመስሉን ድረስ በደንብ የተቀረጹ ናቸው እና ይህን ይዘው ነው የጻፉት ለሁላችንም በነገራችን ላይ አራያ ለንደን ስኩል መልቀቂያ አንዱ አማርኛ መፈተኛ እሱ ነበር እና የታወቀ ነው አራያ ደግሞ የጻፉት እሳቸው አራያ እንደ ለውጥ ምልባል እንደ ለውጥ ወኪል አድርገው የሳሉት ጽሑፍ ነው እና ለወጣቶቹ በዛን ጊዜ ለነበሩት ወጣቶች እና ለአሁኑ ለመቼውም ቢሆን ለጊዜ ማይለየው ጽሑፍ ነው ወጣቶችን ወደ ጥሩ ወደ አገልግሎት ወደ መልካም አገልግሎት ለመምራት ጥሩ መነሻና ጥሩ ጽሑፍ አድርጌ ነው የወሰድኩት በልቦለድ ረገድ በ1900 አፈወርቅ ገብረ ኢየሱስ ጦቢያ የሚለው መጽሐፍ ጽፏል በኢትዮጵያ ታሪክ ብቻ ሳይሆን በአፍሪካ ስነ ጽሑፍ ታሪክም አፍሪካዊ በሆነ ቋንቋ የተጻፈ የመጀመሪያው መጽሐፍ ነው ይሄ ትልቅ ቦታ ያለው ነገር ግን ዘመናዊ ጽሑፍ በመጽሐፍ ረገድ አራያ ቀዳሚ ነው ተብሎ ነው ብዙዎች የሚስማሙበት ነው እና አራያ ለዛ ነው ትልቅ ዋጋ በስነ ጽሑፍ ውስጥ የሚሰጠው ሰውየውም አውሮፓ የተማሪ ስለሆነ ፈረንሳይ የተማሩ ሰው ናቸው የአውሮፓን ስነ ጽሑፍ አንብበዋል ስለዚህ ያንን ነገር ልምዳቸውን ወደ ስነ ጽሑፍ አውሎታል ጥሩ ነበረ ጥሩ መጽሐፍ ነው አንባቢዎች ይህን ቁጭ አድርገው አንብቡ አንድ ልክ እዚህ ጋር እንዳሉት የመጽሐፍቶች አንብቤ ቁጭ ማረገዋል በዛ ጊዜ በየቀኑ በየሰዓቱ በየደቂቃው ትምህርት ቤት ውስጥ የሚገለጥ የሚወያዩበት የሚነጋገሩበት ጥያቄ የሚመልሱበት ጥያቄ የሚጠይቁበት ከአስተማሪ ጋራ ከእርስ በርስም ክፍል ውስጥ ስብርሳቸው የሚያዩበት መጽሐፍ ነው አራያ መጀመሪያው ልቦለድ በቻይናዝና በመስኮብኛ ተተርጉሟል ይህ የመጀመሪያ ድርሰቴ የመንፈሱ አዝማሚያ የህዝብን መብት የሚደግፍ የኢምፔሪያሊዝምና የኮሎኒያሊዝምን ግፍና ተጽዕኖ የሚያመለክት እንደመሆኑ መጠን በሶቪየቶችና በቻይኒዞች ዘንድ ተቀባይነት አግኝቶ
በየቋንቋቸው በመተርጎሙ በተለይም አሜሪካኖች ከተቃዋሚዎቻቸው ጋር መድበውኝ በደህና እንደማይመለከቱኝ ያውቃለሁ። የእንግሊዝ አምባሳደር ብቻ ላስለስ አመስግኖ ደብዳቤ ጽፎልኛል። ይህን መጽሐፍ በዚያን ጊዜ ለማሳተም በመቻሌ ብዙ ሰዎች ገርሟቸው ነበር። እኔ ግን እንዲፈቀድና እንዲታተም ብዙ ዘዴ አድርጌ ነው። ይኸውም በመጽሐፍ ውስጥ ቀዳማዊ ኃይለ ሥላሴን እንደሚያበቃ በማመስገንና ሊያስቆጡ ሊያስከስሱ የሚችሉ ነገሮች እንዳይኖሩ በተቻለ በመጠንቀቅ ነው። ለማንኛውም ነገር ለጃህኖይ ረቂቁን አቅርቤላቸው ስለነበረ አቶ መርሲያ ዘንድ ይመረምሩ ታዘዙና ተመርምሮ እንዲታተም ተፈቀደ። ይሄ ነው ዋና ዓላማቸው። አንደኛ ያገርን ተጨባጭን ነገር ለመጪው ትውልድ ለማስገንዘብ አንድ ደራሲ ኃላፊነት እንዳለበት ይገልጻሉ። ኃላፊነቱ ደግሞ በእውነት የተጠጋ የሆነው መሆን የተደረገው የተሰራው በትክክል ማኖር ማስፈር ማሳየት እንዳለበት ያስረዳሉ። ቴአትር ቲያትር ነው እና ቆንጆ ቲያትር ነው። ያገር ፍቅር የሚያሳይ ነው። በጣም ያገር ፍቅርና የኢትዮጵያ ነጻነት የሚያስከብር ታሪክ ነው። በጣም ብዙ ከሱ አባባ ከጻፈ በኋላ ብዙ ቴድሮስ ተጽፏል። ያባባ ግን የመጀመሪያው ነው እና እሱ የሱ በጣም የአገርን መውደድና የአገር ስሜት የሚያሳይ ቲያትር ነው። እኔ ብዙ ጊዜ አይቻለሁ እና ሳቸው ራሳቸውን ሲገሉ ሁሉ ሚስታቸው በሐዘን ስታለቅስ ቲያትሩ ላይ በጣም ልብ ይነካል እና እውነት የሞቱ ይመስላል። አሪያን ካሳተምኩ በኋላ የቴድሮስን ቲያትር በጥቂት ጊዜ ውስጥ ደረስኩ። ይሄንንም ቲያትር ስጽፍ የተመረሁበት ሐሳብ ያገርን ኩራት ለህዝብ በተለይም ለወጣቱ ለማስጠናት ነው። እኔ ምኞቴና አስተሳሰቤ ቴድሮስ ያገር አፍቃሪነት የጉብዝና የቆራጥነትና የኩሩነት ምሳሌ ጀግና ብቻ ሳይሆን ያገርን እድገትና መሻሻል ባጭሩ ዘመናዊ ስልጣኔን የሚፈቅድ ጀግና ሆኖ የቀረበ ምሳሌ ነው። ዋናው ዓላማዬ በኢትዮጵያ ታሪክ ውስጥ ጀግኖች መኖራቸውን ለወጣቱ ህዝብ ለማስገንዘብ መንፈሱን ለማንቀሳቀስ የከፍተኝነት ስሜት እንዲያድርበት ለማሰማት ከማያጨው ወዲህ ከደረሰበት የመንፈስ ውድቀት ለማላቀቅ ነበር። ቲያትሩ እንዳይታይ ልዩ ልዩ ተንኮል ተጽዕኖ ተደርጎብኝ ነበር። መርማሪው ለዚህ የተመደቡት ማለት ነው ካነበቡ በኋላ ይህ ቲያትር ጎንደሬዎችን ቀድሞም የነበራችሁት እናንተ ናችሁ፣ አሁንም ያላችሁት እናንተ ናችሁ ብሎ እነሱን ልብ ለማብቃት ለማነሳሳት ነው ብለው ቢሉኝ እኔ የምመለከተው ኢትዮጵያ ነው እንጂ ጎንደሬ ይሁን ኢታ አማራ ይሁን ኦሮሞ ለኔ አንድ ነው፣ ኢትዮጵያነቱን ብቻ ነው የምመለከተው ብሎ ይሄንን ጽፏል። 1960 ይመስለኛል ይሄንን ተውኔት የቴዎድሮስን ተውኔት አሳተመው። እኔ ራሱ 6ኛ ክፍል አማርኛ መማሪያችን ነበር። እኔ 6ኛ ክፍል አማርኛ ተምሬበታለሁ። እና አስተማሪዎቻችን ልክ እዚህ ውስጥ ያሉትን ገጸ ባህሪያትን እና ቴዎድሮስን፣ ካሳን፣ ተዋበችን፣ ገልሞን፣ አለሜን እየሆኑ መነንን እየሆኑ ቀሳውስቱን እየሆኑ ገብርዬን እየሆኑ ያነቡልን ነበር አስተማሪ ስሯ አላሉም። እርግጥ ደርግ 7 ዓመት አሰሩት እና ደርግ እስር እንዳለ አሊ ሀበሺ የሚባል ልቦለድ ጻፈ። ከዛ አድዋ የሚባል ቲያትር ነው የጻፈው። ቲያትር አልተሰራም። እንግዲህ እግዚአብሔር ካለ እናሰራዋለን። ሰዎችን እያነጋገርን ነው። እኚህ ሰው በዚህ ብቻ አያበቁም። አልሀበሽ የሚል አንድ ረጅም ልቦለድ አላቸው። አንድ ኢትዮጵያዊ ጃንደረባ ባሪያ ተሸጦ እንደገና ተሰልቦ ለአረብ ሀገር ተሽጦ እዛ ሀገር ሀብት አጠራቅሞ ከዛ የተገኘውን ሀብት
ወደዚህ ሀገር መጥቶ ወደ ኢልባቡር አካባቢ ይመስለኛል ትምርት ቤት ለመገንባት በባርነት ተሽጦ ያገኘውን ሀብት ለአንድ ኢትዮጵያዊ ያገኘዋል እዛ መርከብ ላይ ያለ የለለ ንብረቱን ለሱ ያወርስና እሱ ይሞታል። ራሱ ጦርነቱ ዛጋ ለምን እዛ ብቻ ቆመ? አድዋ ላይ ብቻ ለምን ቆመ? ወደ ኤርትራ ለምን አልሄደም? የሚለውን ሁሉ ከነ ምክንያቶቻቸው በሳቸው አስተሳሰብ ያሉትን ምክንያቶች ዘርዘሩ። የታሪክ ጥያቄዎች አሉ። ለምን አልሄዱም? ምን ይልክ እስከ አስመራ የሚል የታሪክ ጥያቄ አለ። እሱን ሁሉ ለመመለስ ሙከራ ያደረጉበት አንዱ የአድዋ ታሪካዊ መጽሐፋቸው ነው እና ለስነ ጽሁፍ እሳቸው ከፍተኛ የሆነ አንድ ስነ ጽሁፍ ሁለት ሶስት ስራ ማቅረብ ብቻ ሳይሆን ይህ ስራ በየትምህርት ቤቱ መማሪያ ሆኖ አዳዲስ መጪ ወጣቶች ይህን የስነ ጽሁፍ ስራ በማንበባቸው ምክንያት የራሳቸውን የውስጥ ስሜት፣ የውስጥ እምነት፣ የውስጥ ፍላጎት ቀስቅሰውና ነቅተው ወደ ፈለጉት የስነ ጽሁፍ ስራም ሆነ እዚህ ውስጥ የግብርና ስራ ሁሉ አለበት። የግብርና እንዴት ሀገርና ልማት እንዳለበት በአስተዳደር በኩል በአርአያ እንዴት መመደብ እንዳለበት የሚገልጹት ነገር አላቸው። እዚህ አርአያ ውስጥ የሚገልጹት ነገር አባትዬ የህይወት ታሪክ ውስጥ እንዴት እንቅፋት እንደሆነ አርአያ ውጭ ሀገር ተምሮ መጥቶ ስራ ለመግባት መንግስት ጋር ያየው አበሳ ደጅ በመጥናት እና ይህን ሁሉ የሚገልጹ ስለሆነ አይደለም በስነ ጽሁፍ እድገት ብቻ ለሌሎች ማህበራዊ ኑሮዎች የሚደጁ ዋና ዋና ሀሳቦችን አስፈርዋል፣ አቀብለውናል። ነፍሳቸውን ህይወት ታሪኩን የጻፈው እስር ቤት ሆኖ ነው እና ያው የልጅነቱ ሂርና ሲያድግ አባቱ ጋር የነበረው ግንኙነት ከእናቱም ጋር ከወንድሞቹም እና ምን አይነት ኑሮ እንደሚኖሩ ሂርና በደንብ ዘርዝሮ ጽፏል። አባቱም ምን አይነት ሰው እንደሆኑም እዛ ላይ ጽፏል። ከዛ በኋላ ደግሞ ትምህርት ቤት ያሳለፈውን ጊዜ ድሬዳዋ ጀዝዌቶቹ ጋር፣ ከዛ ደግሞ አዲስ አበባ፣ ስለ አባቱም ያን ጊዜ የነበራቸውን ችግር ሁሉ ዘርዝሯል። መጨረሻ ግን ያው አምባሳደር ዲፕሎማት ሆኖ ያየውን ኤክስፒሪየንስ ጽፏል። ግን ኢትዮጵያ ዲፕሎማትነቱን ሲጨርስ ወደ ኢትዮጵያ ሲመለስ ከዛ በኋላ አልጻፈም። ያው መንግስት ሲያገለግል ብዙም ዝርዝር አልጻፈም ስለሱ እና እንጂ ስለ ራሱ ታሪክ ነው የጻፈው። የግል ታሪኩ ደግሞ አሁን እንግዲህ 2016 ይታተማል ብለን እናምናለን። ለህዝቡ እንዲያገኘው እስከዛሬም አለመታተሙም ይቅርታን ጠይቃለን በቤተሰቡ ስም እና አሁን እሷ ላይ ብዙ ነገር ይጽፋል። ግን አንፎርቹኔትሊ አያልቅም፣ አይጨርሰውም። የመንግስት መስሪያ ቤቱ በኋላ ላይ ያለው ኤክስፒሪየንስ እዛ ላይ አያልቅም። የሚያልቀው ወደ ሮም ሲሄድ ነው ለተሹሞ በአምባሳደርነት። ስለዚህ ግን ፎከስ የሚያደርገው በግሪያዚያኒ ጊዜ የነበረው የወጣትነት ጊዜው ያኔ የነበረው የግርግሩ የጣሊያን ሀገር ደግሞ የፋሽዝም የእስሩ ሁኔታ እዛ የታሰረበት የነበረውን ብዙ ብዙ ነገር በጣም በዲቴል የሚገልጽ ነው። ግን እንዳልኩት አያልቅም። ልክ እንደ አባቱ እንደ ፊታውራሪ ተክለ ሐዋርያት መጽሐፍ እሱ አውቶባዮግራፊያቸው እንደማያልቀው የእሱም አያልቅም። ብዙ ይመሳሰላል ታሪካቸው፣ ውጭ መሄዳቸው፣ ለሀገራቸው ማገልገላቸው፣ ፖለቲሽን፣ ሲቪል ሰርቨንት እና ጸሐፊዎች መሆናቸው ይመሳሰላል። ደጃዝማች ግርማቸው ተክለ ሐዋርያት በሁለት መልኩ ለኢትዮጵያ ደራሲያን ማህበር አስተዋጽኦ ያደረጉ ናቸው። ለድርሰት በአጠቃላይ ቴዎድሮስ የሚል ተውኔት ጽፈው ማህበሩ እንዲቋቋም ጭምር ወይም ደግሞ ቸርችል መንገድ ላይ
የሚገኘው ቴዎድሮስ አደባባይ እንዲሰየም ትልቅ ስራ ተሰርቷል። አባባ ምን ይል ነበር? ሁልጊዜ እቺ ሀገር ጀግኖቿን ከፍ ከፍ ማድረግ አለባት። ምክንያቱም ወጣቱ ምሳሌ ይፈልጋል። ጀግና መፍጠር ያስፈልጋል። ማጠናከርና ጀግና የሰራውን ለህዝብ ማስተላለፍ ያስፈልጋል። ወጣቱ ይፈልጋል መከተል ብለው ቴድሮስን አደባባይ ይሰየም ብለው እሱ ነው ሐሳቡን ለጃኖ ያቀረበው። ቶሎ ይሻላሉት ግን መጨረሻ ይሻሉት። ቴድሮስ የሚል ተውን የተጻፉና ህዝብ እንዲያው ተደረገ። በዚያ ብር አገኘ። ብር ሲገኝ ያንን ብር ለማህበሩ ወይም ለቴድሮስ ሐውልት ማሰሪያ መዋል አለበት የሚል ስምምነት ላይ ተደረሰ። ቀዳማዊ ኃይለ ሥላሴ ያስፈቀዱ ሄዱ። ሐውልት ምስራ ለአጼ ቴዎድሮስ ተብሎ እናንተ አቅማላችሁ ያለነው ቦታ አስመርጣችኋል? አዎ። የት? ቸርችል መንገድ ላይ። ለምን? ከላይ ከፒያሳ ወደ ታች ወደ መስቀል አደባባይ የሚወርደው መንገድ የተሰየመው በቸርችል ነው፣ በዊንስተን ቸርችል ነው። እንደገና ከአሮጌው ቄራ ወደ ተክለ ሃይማኖት የሚሄደው መንገድ ደግሞ በካኒንግሃም ነው። እሱም እንግሊዛዊ ነው። በእንግሊዞች አደባባይ መሃል ላይ እንዲቆም የፈለግንበት ጉዳዩ ቴዎድሮስ ብቻ ነው በእንግሊዞች የሚያውቅባቸው ብለው እንዲሁም ጃንሆይንም ስቃዎች አሉ። በዚያ ምክንያት ያ አደባባይ አሁን የማህበሩ የኢትዮጵያ ደራሲያን ማህበር ያቋቋመው አደባባይ ነው እንዲሰየም ያደረገው። በዚህ ረገድ ትልቅ ውለታ አለ ወይም ውለታ ውለዋል ለማህበሩ። ደጃዝማች ግርማቸው በእርሻ ሚኒስቴርነት ከማገልገል አልፈው ሳንሱሲ በሚባለው ቦታ ላይ በተለምዶ ግርማቸው ጫካ እየተባለ የሚጠራው ቦታ ላይ የተለያዩ ሀገር በቀል እጽዋቶችን ተክለዋል፣ አስተክለዋል። እርሻ ሚኒስቴርም ብዙ ሰርቷል። ዛፍ አተካከል እሱ ነው በኢትዮጵያ ውስጥ መጀመሪያ ጃንሆይን ይዞ ዛፍ ትከሉ ብሎ ያሳየ እሱ ነው። እርሻ በጣም እርሻ ይወዳል። አትክልትና የኔቸር ሰው ነው። በጣም እንስሳ ይወዳል፣ እጽዋት ይወዳል፣ አትክልት ይወዳል። እና ሁለት ቦታ ነበረችው ነበር፣ የገፈርሳና የደብረ ዘይት። ገፈርሳ የሚባለውን በጣም ጫካ ነው፣ በጣም ይወዳው ነበር። እና ፕሪዘርቭ በማድረግ ሪአፎረስቴሽን እንዲህ ለማሳደግ በጣም ይሞክር ነበር። እና ፓርክ በፓርክ መንገድ እንዲሰራና የአዲስ አበባ ሕዝብ እንደው ሚዝናና በቦታ ያስፈልገዋል ብሎ እሱን በጣም ያስብ ነበር። እና ግድብ ነበረ፣ አሶች ነበሩ፣ ዳኪዎች፣ ስዋኖች፣ እንደዛ እንደ ሪክሪኤሽን ፓርክ አድርጎ ለህዝቡ ለመስራት ይሞክር ነበር። እሱን ደግሞ እንደ ጡረታውም ቦታ እንዲሆን በጣም ይመኝ ነበር። መጨረሻ ላይ እዛ ቤት ሰርቶ እዛ ለመኖር ከብት እርባታ ነበረ፣ ላሞች ነበሩ። እዛው ሳር እየበቀለ ከብቶቹን ወተት ያመርት ነበር። ደግሞ ማርም ነበረ። ማር ደግሞ በማርን ኤኩፕመንት የሚሰራ ማር ይቆረጥ ነበር። ግን ማሩ ደግሞ ስፔሻል የዩካሊፕተስ ጣዕም ያለው ለጉንፋን እንዲህ መድኃኒትነት ያለው ማር ነበረ ብዙ ሰው የሚወደው። ላሞቹም ያው ጥሩ ምርት ወተት ይሰጡ ነበር። ከዛ እሱን ለሱ እዛ በቃ ህልሙ ነበር ማለት ይቻላል። መጨረሻ ላይ እዛ ለመጦር ይፈልግ ነበር። ብዙ ዛፎች፣ ብዙ ጥዶች እና በጣም የተጠበቀ እንደ ቅጠል እንኳን መበጠስ የማይቻልበት አይነት ቦታ ነበር። እና ግን ከሁሉ አንድ ነገር ለማለት ፈልገው ሲወረስ የኮምፕሊትሊ ዲስትሮ ያደረጉት ላምበረቱ እና እንዴት በቃ በሙሉ ፈረሰ እና ይሄ ትዕዛዝ እንዴት መጣ ብዬ እስካሁን ድረስ ይገርመኛል። ማፍረስን ምን አመጣው? ለአካባቢው ስራ ይከፍት ነበረ፣ ወተት ይሰጥ ነበር። ግን ከማፍረስ መንግስት ቢያስተዳድረው ብዬ ሁልጊዜ እስካሁን ድረስ ይከነክነኛል። የደብረ ዘይቱ ደግሞ ልዩ ልዩ አበቦች ከእርሻ ሚኒስቴር ሆኖ ትራቭል ሲያደርግ አትክልት ኢትዮጵያ የሌለ ዛፎችና አበቦች ይተክል ነበር። እሱ ደግሞ ዲስትሬስ የሚያደርግበት ቦታ ነበረ። ለሱ ስትሬስ ስራው እንትን ስለሚለው እዛ ሄዶ የሚዝናናበት ቦታ ነው። አንዴ እዛ አትክልት ውስጥ ከገባ አይወጣም። ለምሳ እንኳን በግድ ተጠርቶ ነው የሚወጣው። በጉልሌ እጽዋት ማዕከል ውስጥ ነው የሚተዳደረው። በቀድሞ የግርማቸው ተክለሐዋርያት የተከሉት መናፈሻ ነው የሚባለው እኛ ልጅነን ስናቅማል። ይህ ቦታው እንግዲህ የሚባለው አሁን እንደሰማሁት ግርማቸው ጫካ ነበር የሚባለው።
يعني جفرسا انتوتونتن يتبالا نبر من متاو طوات المتعلن كورس بيلتن فاكيشن لايسن هون زي ما تعلن نبر ناهن عندان جزي مكيناون تاتشي اقومال كذا بغير المتعلن هناك انا بمولا زي نبر كذا كوتش اغير يمتاو لمسالي وفوتش علو ما كاتشو فازان ميلوت وفوتش نبرو كوتش اغير اسمتتو زي لقاتشو نبر كذا دوكولام كليو بوتا يامتا زي كركروم تزي لينيال نبر ميداقوا منامن تزي ميلين سنو سبوچاچي سينغرول ازوغرماچي سكرايرا سنداستكلونا زي مارو گدب نبراچو گدب وس اسا نچ اسان تقولم نبره بصام تلق نبره باون ساكن ياو گدبو افر دلل زكتوسان የሳቸው መኖሪያ ቤትም ማሪው ነበር ሰራተኞች ነበር የሚኖሩበት እዚህም ያስተብቁት ማለት ነው ሁሉ ነበር እንደገና ደግሞ እንደምንሰማው ማለት ነው መንገድ በዚህ ኩሬ ጽጌ የሚባሉ ነበር ባለባት ማለት ነው በኔ መንገድ አትሄድም ብሎ በዚህ በኩል ወደ ቆዳ ፋብሪካ መሄጃ ወደ አስኮ መሄጃ መንገድ እንዳሰሩ ነው አሁን መንገዱ አለ ያው የፈራረሰ ስለሆነ ነው በዚህ ነው በህዝብ በኩል አሰርተው እዚህ እንደውም አስክልት እየተከሉ ሲሰክሉ ባለቤታቸው አንድ መፋቂያ ቆርጣ ከዚህ እስከ ባውር መንገድ እስከ አስኮ ድረስ በግር እንዳስኬዱ ነው እና የሰማነውና እሳቸው ካሊፎርኒያ ደርግ ከወረሰ በኋላ እዚህ ቦታ የሸዋ ፖሊስ እነጸላውን ገሰሰው ሁሉ ይመጡ ነበር እኛ ልጆችን ስንመጣ ማለት እና በጣም ጫካው ላይ ድረስ ነው ረጅም ነው ይሄ ብቻ አይደለም የመናፈሻ ይሁን እንጂ ማርዛ ሁሉ አስተክሏል እና እኛ ራሳችን ከቤተሰቦቻችን ጀምሮ በዚህ አካ ነው እነዚህ ነው እንጨት ተሸክመን ብዙ ህዝብ አሁን ድረስ በዚህ አካ ነው የሚተዳደረው አባታቸው ነው ሰጧቸው ከአባታቸው ነው ወረሱት ያባታቸው ቦታ ነው እና ከፈረንጅ ሀገር ሲመጣ አንድ አመት ያህል ከውጭ ሀገር ሲመጣ አንድ አመት ያህል ስራ የለውም ነበር ስለዚህ ይሄንን ጫካ ባርዛፍ ተከለ በአንድ አመት ውስጥ ጫካ አደረገው ባዶ ነበር መጀመሪያ ላይ አዲስ አበባ ከተማ እንትን ውስጥ ገና ግሪን ሬቮሉሽን ሳይኖር እሱ ያኔ ያስብ ነበር የአዲስ አበባ ከተማ ሰዎች እዚህ እንዲመጡ ረፍት መኪና ያላቸው ወደ ቢሾፍቱ ወደ አዳማ ይሄዱ ነበር ግን የከተማ ሰዎች እንዲዝናኑ አላማው ይሄ ነበር እዚህ እንዲስመንትን ውስጥ ከተማ ውስጥ ጥሩ አየር እንዲ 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 ነፍስና ከተማ ውስጥ እንዲ በግራቸው እንዲወጡ ይሄ ነበር ማስተዋወሰው አንድ ግድብ አርጎ አሳም ሞክሮ ነበር ብዙ አልተሳካም እሱ ግን ትልቅ ሐሳብ ነበረው ለሱ አሳውን ፕላንቴሽኑም ብዙ ነገር ውስጥ ያስብ ነበር እና ብዙ ሰርገኞችም ይመጡ ነበር ትዚ እንደሚለኝ ከዚህ ሚለኝ ደሞ የታላቅ እህቴ የተዳረችበትም እዚህ ነው እስከ ዛሬ ድረስ ብዙ ሰው ሲያወሩ ሰምቻለሁ ትልቅ ሰርግ ነው ተብሎ የኔ ሰርግ እዚህ ነው የተደገሰው ትልቅ ሰርግ ነበር ብዙ ሰው ነው የመጣው እዚህ ዳስ ተጥሎ መጽሔት ላይ ሁሉ ወጥቷል እና ትልቅ ግብዣ ነበር እሱ ይሄን ቦታ አባቴ ይሄን ቦታ በጣም ስለሚወድ እዚህ ሊደረይ ነበር የፈለገው ገፈርሳ ነበር ድሮ የሚባለው ግን አሁን አባቴ በጣም ብዙ ባርዛፍ ምናምን ተክሎ ስለነበር አሁን የግርማቾች አቃ ነው የተባለው እና ብዙ ባርዛፍ ብዙ ጥድ ብዙ አይነት ችግኝ ተክሏል ብዙ ጊዜ እዚህ ነበር የሚመጣው እኛም ልጅ ይዘን ልጆነን ይዘን ይመጣ ነበር አባቴ ቪዥን ነበረው ለግሪን አየር መጠበቅ እንዳለበት የከተማ ሰዎች ውጪ ንፋስ ሽርሽር የሚሄዱበት እሱን አይ ቲንክ ብዙ አልሞት ነበር ሳይሳካለት ሆነ እንጂ አክኖሎጂ ሳያገኝበት ቀረ እንጂ ብዙ ለፍቶበታል ቀን በቀን በቀን መምጣቱ እዚህ መዋሉ ቀላል ነገር አይመስለኝም እኔ በዛ ጊዜ ውስጥ
بوليتيكا مستية سرعة زين متو جزيو ما صنفو عنده هوبي نبر لاباتي لجاجر ما تشاو بالبيتي أباتنا تشاو إن لي إنجلي زين بوت علينا ويتدار كتس ساقوا إن عملتو سرق تبلو تلك سرق نبر بزو سواو كاتشوال إن هذا جاكر ما شو بسر كاتشني جيزي إن كزام بحالا بزو جيزي مدينة كروني نبر ونا قرمت دينو إيه باهونو زمن بزيان زمن مالتا شونو عندر بأمسا متففيت بزيان زمن وطاعتو كو غنزبي اللوم إن وطاعتو شمتو سرقاتشون ميداروبت هوتيل وزيان جيزي عالوت هوتيل انجدي راس هوتيل كيون هوتيل كنت هوتيل بيتشان برو إن نسو مدينة شو بزيان جيزي إن كنزب سليلي لو إهنن يأتسابا كتما وطاعتو ميداروبت بوتا لارقو فلقال لو يسوم بمالت يقمو اندان دي قدب نبرا سرتو ودبو دمو اندافست تبلو وها مكلاكل سمينتو ليو سمينتو كوچا اگر ياسمتو آسا يربو نبرو ليو ليو ملكي اللاچو كونجو آسا ياربو نبرو يهنن بزانگلي وكا وطاتو غابتشا سمتا يهنن يا يو لزي يهن اللاچو علينا يهنن لما زاقا جاويت إساق الله يالو سلو سمچاچو علينا የነበረው ሪሌሽንሺፕ ያው የሥራ ነው እሳቸውም ያከብሩታል ይወዱታል ግን አንዳንዴ ባስተሳሰብ ላይስማሙ ይችላል እሱ ትንሽ ሊበራል ነገር ነበር እና ትንሽ ባህል ብዙ የሚከተል አልነበረ እንደውም ባህሉን بحالو اللوت ميل سونو انا ساتشو ياو على فينت سنباشو ياو بحالم منم مكتلم على فينت سنبار سو لاي تنش انتن يلو نبار مجر رشالاي كن بزو لوت اندي عربو ينادر نبار يتمارون عند بوتا ماسيازا لبن من عامن ميل سونو بزيان جزي لوت جمنجستاوي لوت هونو ينجوساوي بهون نجوسو سينجس سراتي تجد بهونو سراو لهزب هزب لمن مرت بمن مرتو سالتنا بوليتيكا يوتي بيسرو يشال على بلو يامنون نبزيم يتسافا لاتشوم وده في تميز أفل الله تومين ورعال ستة ووك سبعيو عند أباتو بتعم ستريكت نبر ببوزو نقر وست قنت تولرنت نبر زاري سايو مالت كريتيك كبل نبر إثيوبيا وست عالتلم بدم لجا أباتو كريتيزاي سيارك بزو نقر criticize አረግ ነበር እስከ ዛሬ ድረስ ብዙ ክሪቲክ አረጋለሁ ብዙ ሰውም ክሪቲክ አስተምሮኛል እና የማይመስላችሁ ነገር አትስሩ የሚመስላችሁትን እንትን ጥያቄ ብዙ ጊዜ ጥያቄ ጠይቁ ይለበር ጥያቄ መጠየቅ ምንም ማያሳፍርም መልሱ ነው የሚያሳፍረው እንጂ ጥያቄው አትፈሩበትና ጠይቅ ነበር ማለት እሱ ትምርቴ ላይም ረቶኛል ባህል እናትና አባቴ ተጋቡ ኢትዮጵያ ነው እናቴ ልጅ ነበረች በጣም እና ያው በጣም ብዙም አታቀም ነበር ያው ፈረንጅ ሀገር ይዟት ሲሄድ እንግሊዝኛ ተማረች ዲፕሎማሲ ተማረች እና እኛን ሁሉ ስትወልድ በጣም ልጅ ነበረች ግን አዳፕት አረገች እና ሰውጭ አገንም በጣም ተወደ ነበር አምስት ነን ሶስታችን
ተከታትለን የተወለድነው እኔ ሁለት ወንድሞቼ ሁለቱ ሴቶች ቆይቶ ነው የተወለዱት። በተለይ የመጨረሻዋ ደርግ ሊገባ 5 ዓመት በፊት ነው የተወለደችው። አባቷንም ብዙ አጣቀ እዚ ታሰረ ደርግ አሰረው ሷ ብዙ አባቷ መጨረሻ ሲፈታ ትንሽ አብሮ ግዜ ያሳለፉ እና እሷ በጣም ታናሻችን ነች። ወደ ህክምናም እንደሄድ ያስተረገኝ እሱ ነው። ኢንፍሉዌንስ ብዙ አርጓል ብዙ ይመክረን ነበር እና ዛሬ ሳየው ብዙ ጠቃሚ ምክር ነው የሰጠኝ። ህክምና ዋናውን እንደገፋበት ያደረገኝ ቶሎ ፍሬውን አትዮ ከባድ ነገር ሲሆን ሁሉ ጊዜ ውስጥ ጊዜ ይፈጃል ሲል ብዙ ትግስት አስተምሮኛል እና ህክምናም ላይ ብዙ ትግስት ያስፈልጋል። ከፔሸንቱ ጋር ትምርቱም ከባድ ነው እና እሱን ከአባቴ ወሰድኩት። የሚፈልገው የነበረው አንድ ወንድ ልጁ እርሻ ውስጥ እንዲገባ ነበረ። እሱ ታናሽ ወንድሜ እርሻ ነው የተማረው። ትምህርት ላይ በጣም ስትሪክት ነበር። አይቀልድም። በተማሩ በትምህርት ነው የሚያዋጣው የሚል ሰው ነው። በሌላ ደግሞ በጣም ልጆቹን ይወዳል በጣም እና እናቴ ስትነግረኝ ሰው እኛ ትንሽ ሆነን ሰው እነዚህ ልጆች ጨምላቆች ነው የሚሆኑት ይሉ ነበር። በጣም እሱ እኛን እንደ እኩል ስለሚያይና በጣም ደግሞ የልጆቹ ነገር አይሆንለትም ነበር፣ ይጨነቅ ነበር ለእኛ በጣም እና ጥሩ አስተዳደግ ነው የሰጠን፣ በፍቅር ነው ያሳደገን። እኔም መጣ ፍራስትሬሽንም መጣ እንዶ የሚፈልገውንም ማድረግ ስላልቻለ ወደ ክራውን አድቫይዘር ማለት የዘውድ ምክር አማካሪ ተብሎ ተሾመ። እሱ በፊትም ይናገር ነበረ ምንም ስራ የለም እኮ እንደ ሰማይ ሪታየርመንት ነው ብሎ የጠበቀው ስራ ነው። ምንም የሚያማክሩት ነገር አልነበረም። ጧት ጧት እየሄዱ ንጉሰ ነገሱን እጅ መንሳት ነበረ የሚያደርጉት። ይሄ እንደሆነ እንግዲህ ለውጥ መጣ። ለውጥ ሲመጣ ያው 8 ዓመት ታሰረ ማለት ነው። ጣሊያን ሀገር ያኔ በግራዚያኒ ግርግር ጊዜ 7 ዓመት፣ ከዛ ደግሞ በመንግስት ደር ደግሞ 8 ዓመት። ስለዚህ 15 ዓመቱን በእስር ቤት አዋለ ማለት ነው። የተለየ እሳቤና ፍልስፍና ያላቸው ደጃዝማች ግርማቸው ተክለ ሐዋርያት ከባለቤታቸው ከወይዘሮ ምንትዋብ ኃይለ ሚካኤል 5 ልጆችን አፍርተዋል። የእድሜያቸውን 15 ዓመት ያክል በእስር ቤት አሳልፈዋል። የጀመሩት የህይወት ታሪክ መጽሐፋቸው ሳያጠናቅቁ በ72 ዓመታቸው በሞት ቢለዩም እጅግ አስተማሪና የህይወት ውጣ ውረድ የተሞላበት ህይወታቸው ግን ለብዙዎች በተምሳሌትነት ይጠቀሳል። እስር ቤት ውስጥ ስለሆነ የለፋበትን አላገኘም ባይነኝ እኔ። ሌላም በሌላ ስቦት ይሆናል እና ይህንን አንድ ሰው አባቴ አምባሳደር ነበር ብዙ ዓመት እና ብዙዎቹ እንደ አምባሳደር ውጪ ሊቀሩ ይችሉ ነበር። ይህን እድል አግኝቶ ነበር ግን አልሄድም እዚሁ ቀራለሁ ብሎ ስላለ ፕራይዝ ከፈለ። ወደ ውጭ ሀገር መሄድ አምባሳደርነት ተሾሞ ነበረ ጎሬ ከመሄዱ በፊት። አይ ጎሬ ይሻለኛል ብሎ መምረጡ እሱ ይቆጨኛል። ሁለት ነገር ቢያው ደስ ይለኛል። አንዱ ይሄ የአባታቸው ታሪክ እሳቸው እንዳዘጋጁት ነው የሞቱት። የአባታቸውን ታሪክ አደራ ብለዋቸው ሰጥተዋቸው መግቢያውን ጽፈዋል። መግቢያውን ጽፈው ግን ታትሞ ሳያዩት ማለፋቸው አንዱ የሚያሳዝነኝ አንዱ እሱ ነው። ሁለተኛው እሳቸው የሰሩትን ስራ ብዙ ስራ እንዳላቸው ይገምታሉ። ቲያትር ሁሉ እንዳላቸው ነግረውኛል። ይሄ አድዋ የሚለው ይሁን ሌላ ቲያትር አላውቅም ግን አለ ብለው ቤተሰባቸው ልጃቸው እነዚህ ስራዎቻቸው ታትመው ህዝብ እጅ ሲገቡና ህዝብ አንብቦ እግዜር ይስጥልን ይላቸው። ዩኒቨርሲቲ ገብተው ሌክቸር ቢያደርጉ
قلت عبي عرقو سلعزب أنا بونا نقر قسقاش سميت يالاتشو ساتشون قدامتو أستساسبو يما يلوت وطات عينور بتام بليه سو نبرو حلنيات ناقاري نبرو يمي ناقارو تمريتا ودكب لا بونتو بتام مادن قاتشو سو نبرو أباتي بتام أقارون يودنب أنا بزو منيوت نبرو لأتيوبيا بزو منيوتون الفزامة أنا مجرش علي ياو تلا تحسر تنش حزن درسة بات أزن نبر إنج بزو منيوت طرو منيوت نبرو لأتيوبيا أقاري تو عند تشاشال نبر منيوتو لفاتوم إهنو نا إنيانم ياستمارن أقاراتشون وددو لأقاراتشو سرو إنا دهنة النادفو يميل يموكر نبا نجلي